እሺ መምህር፣ አሁን እርጥብ የሚለውን ቃል እጥፍ እጥፍ ጥፍ ሳይሉ በአጭሩ ያብራሩልኝ። እሺ፣ ቀጥ ለጥ ብዬ አብራራለሁ። እርጥብ ማለት ፋራ፣ ሰገጤ፣ ሙደ ገዳዳ ማለት ነው። አንቺ ሁሉንም ሰው ፋራ የምትዩ፣ ለአንቺ የአራድነት ብቃት ማረጋገጫ ማን የሰጠሽ? አረባክሽ ከኔ ከመቅዲ ብርድና ማን በልጦ ነው ለእኔ የሚሰጠኝ? በምን አውቃለሁ? አራዳ ነኝ አራዳ ነኝ ማለት አበዛሻ። ስሜዎች ናት። የእኔ እርድና እኮ እንደማንም ተሰጥቶኝ ሳይሆን በዘር የወረስኩት ነው። ወይ በዘር ነው እንዴ? እዛ ከሆነማ የድሮ አራዳ ነሻ። የድሮ አራዳ ብሆንም ለትውልድ እንዲተላለፍ በየጊዜው አብዴት አድርገዋል። እስቲ ጥርስሽ ነኝ በይ። ለምን ነው ጥርሴ ነኝ የምለው? ነው እንደ በግ መሽረፍና ለመሽረፍ ልታይልኝ? አዎ፣ እኔም የማውቀው የድሮ አራዳ የፊት ጥርስ የለውም ሲባል ነው። አንቺ ደግሞ ከፊት ብቻ አይደለም አንጋጋም አብቅለሻል። አንቺ ኩንታል ፋራ፣ እርድና በጥርስ መለየት የቀረው እኮ ድሮ በሰገዴ ጊዜ ነው። እንደ እግር ኳስ ተቀያሪ ተጫዋች በ32 ጥርስሽ ላይ ሌላ 32 ጥርስ ደርበሽ አንቺ ራሱ ኩንታል ፋራ አልተባልሽም። እሺ፣ እና ጥርሴ እንደ ደሃ አጥር እዛም ጋር እዛም ጋር የተተከለ ዘርዛራ ይሆናልሽ። ለሀብታም አጥር ቢደራረብስ ምን ሊጠቅምሽ? ደዞውን ጥርስ መቼም ነቅለሽ አትሸጭም። ቆይ አንቺ ችግርሽ ከጥርሴ ነው ወይስ ከእርድናዬ ነው? ኧረ እኔ ከሁለቱም ምንም ችግር የለብኝም። ይልቁንስ ቅድም ስናወራ ትንሽ ቅር ብላኝ ያለፍኳትን አንድ ጥያቄ ልጠይቅሽ። እንጣጣሉ ታዲያ። ለምኑ ይሰጣችኋል፣ ጠይቁ ይመለስላችኋል ይላል። ካልተሳሳትኩ ለአቅመ ትዳር አልደረስኩም ነበር ያልሽኝ? ኧረ አልተሳሳትሽ። በምን ያንቺ እኮ ጎበዝ ተማሪ ነሽ። ምን ያደርጋል ሰነፍ አስተማሪ ሆኖብኝ እንጂ።